ዕለተ ቅዳሜ ናሲ 11 ቀን 2016 ዓ.ም ተመረጠ። ጤናስተለን የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ካናው ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ መናደርስበት ጊዜው አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ጉዴ ሆነኝ አብራችሁን ቆዩ። አርስተ ዜናዎቹን አስቀድም። የድሬዳዋ አስተዳደር የምክክር ተሳታፊዎች አጀንዳዎቻቸውን በይፋ ለኮሚሽኑ አስረከቡ። በውዝግብ ውስጥ 14ኛውን ጉባኤ ያካሄደው ህወሓት በጉባኤው ያልተሳተፈው የነ ጌታቸው ረዳ ቡድን በድርጅቱ ስም እንዳይንቀሳቀስ ማገዱን አስታወቀ። ከተፈጥሮ አደጋ ውጪ ያሉ ተፈናቃዮች ዜጎች ወደ ነበሩበት በመመለስ ለማቋቋም መወሰኑን ምክር ቤቱ አስታወቀ። ከውጭ በዲሞክራቲክ ሪፐብሊክ ኮንጎ በተቀሰቀሰ ግጭት ምክንያት 16 ሰዎች መሞታቸው ተሰማ። የጸጥታው ምክር ቤት በሶማሊያ የሚገኘውን የአፍሪካ ህብረት ሰላም ማስከበር የስልጣን ጊዜ ማራዘሙን አስታወቀ። ወደ ዝርዝሮቹ አለፍን። በቅድሚያ የድሬዳዋ አስተዳደር የምክክር ተሳታፊዎች አጀንዳዎቻቸውን በይፋ ለኮሚሽኑ አስረከቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን በድሬዳዋ አስተዳደር ሲያካሂደው የነበረውን አጀንዳ የማሰባሰብ ስራውን አጠናቋል። በድሬዳዋ አስተዳደር የምክክር መድረክ እየተሳተፉ የሚገኙ ባለድርሻ አካላት ማለትም የማህበረሰብ ክፍሎች፣ የፖለቲካ ፓርቲዎች፣ የማህበራትና ተቋማት፣ የመንግስት አስፈጻሚ አካላትና የታዋቂ ግለሰቦች ወኪሎች ተወያይተው የተስማሙባቸውን አጀንዳዎች በመረጧቸው የቡድን መሪዎች አማካኝነት ለጋራ መድረኩ አቅርበዋል። በዛሬው ዕለትም ከአምስት ባለድርሻ አካላት የተውጣጡ ወኪሎች ከአምስቱ ባለድርሻ አካላት የተሰበሰቡ የድሬዳዋ አስተዳደር አጀንዳዎችን አደራጅተው ለኮሚሽኑ አስረክበዋል። በኢትዮጵያ ሀገራዊ ምክክር ኮሚሽን አስተባባሪነት በድሬዳዋ አስተዳደር ከነሐሴ 6 ቀን 2016 ዓ.ም ጀምሮ ላለፉት 6 ቀናት ሲካሄድ የነበረው የአጀንዳ ማሰባሰብ የምክክር መድረክ ዛሬ ነሐሴ 11 ቀን 2016 ዓ.ም ተጠናቋል። የኮሚሽኑ ኮሚሽነሮች አምባሳደር መሐመድ ድሪድና ኮሚሽነር ዶክተር ተገኝ ወርቅ ጌቱ የድሬዳዋ አስተዳደር አጀንዳዎች በይፋ ተረክበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን አዲስ አበባ ከተማን ጨምሮ በተለያዩ ክልሎች ተሳታፊዎችን የመለየትና አጀንዳዎችን የማሰባሰብ ስራዎችን ሲሰራ መቆየቱ ይታወሳል። ከተፈጥሮ አደጋ ውጪ ያሉ ተፈናቃይ ዜጎችን ወደ ነበሩበት በመመለስ ለማቋቋም መወሰኑን ምክር ቤቱ አስታወቀ። የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት ባካሄደው አስቸኳይ ስብሰባ 7 አበይት የመፍትሄ አቅጣጫዎችን ማስቀመጡን አስታውቋል። በስብሰባው ላይ የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን ጨምሮ የክልል ርዕሳነ መስተዳድሮች፣ የከተማ አስተዳደር ከንቲባዎች፣ ሚኒስትሮች፣ የኢትዮጵያ አደጋ ስጋት ስራ አመራር፣ የክልልና የከተማ አስተዳደር የአደጋ ስጋት ኮሚሽነሮች ተገኝተዋል። ክልሎችና ከተማ አስተዳደሮች በራስ አቅም ድጋፍን ለማሟላት እስከ አሁን የደረሱትን ደረጃ እና ወቅታዊ ዘርፈ ብዙ አደጋዎች ክስተትና የሰብአዊ ድጋፍ አፈጻጸም የተመለከተ ሪፖርት በስብሰባው ላይ ቀርቧል። ስብሰባው ድጋፍን በራስ አቅም ምላሽ መስጠት የሀገራዊ ደህንነት እንዲሁም የክብር የነፃነትና የሉዓላዊነት ጉዳይ በመሆኑ በመናበብ በትኩረት መሰራት እንደሚገባም በሪፖርቱ ተመላክቷል። በሪፖርቱ ላይ ውይይት ከተደረገም በኋላ በአስቸኳይ ስብሰባው ላይ 7 አበይት የመፍትሄ አቅጣጫዎች መቀመጣቸውን የአደጋ ስጋት ስራ አመራር ኮሚሽን መረጃ ያመላክታል። በዚህም መሰረት ከተፈጥሮ አደጋ ውጪ ያሉ ተፈናቃይ ዜጎች ወደ ነበሩበት በመመለስ ለምርታማነትና ማቋቋሚያ በሚሆን የትኩረት አቅጣጫዎች ላይ መስራት እንደሚገባ አቅጣጫ ተቀምጧል። እንዲሁም የተረጂዎችንና ድጋፍ የሚሹ ዜጎች የተጣራ መረጃ በመያዝ የግል ማህደራቸውን በጥንቃቄ በመለየት አደራጅቶ ማስቀመጥ እንደሚገባም ተጠቅሷል። ሀብትን በማሰባሰብ ረገድ ጥሩ አፈጻጸም ካሳዩ ክልሎች ተሞክሮ በመቅሰም ተቀራራቢ የሆነ አፈጻጸም ላይ ለመድረስ መስራት እንደሚገባም አቅጣጫ ተቀምጧል። በተጨማሪም ቅጽበታዊ አደጋዎች ሊፈጠሩ እንደሚችሉ ታሳቢ በማድረግ ቅንጅታዊ ንቃተ ህሊና ይዞ መዘጋጀትና የመሬት አጠቃቀምን በህግ ማዕቀፍ ማስተሳሰር እንዲሁም በዝናብ ምክንያት ተጋላጭ የሆኑ አካባቢዎችን መለየት እንደሚገባም ተጠቁሟል። በተፈጥሮ አደጋ ለተፈናቀሉ ዜጎች ዘላቂ የሆነ መፍትሄ በእቅድ ውስጥ በማካተት የአደጋውን ቀጥተኛ ተጎጂዎች በማዕቀፍ ውስጥ ማካተት እንደሚገባም ተመላክቷል። የመረዳዳት የመደጋገፍና እርስ በርስ የወንድማማችነት ባህልን ማጠናከር እንዲሁም ክልሎች የያዙትን የመተሳሰብ እሴት አስቀጥረው በመጓዝ አብሮነታቸውን ማጠናከር እንደሚገባም አቅጣጫ ተቀምጧል። እቅዶችን በጊዜውና በወቅቱ በማጠናቀቅ የተጓተቱና የተንጠለጠሉ ስራዎችን መቅረፍ እንዲሁም በቀጣይ ከዝግጅት ምዕራፍ ጀምሮ በጠራ እቅድ ማከናወን እንደሚገባም የትኩረት አቅጣጫ ተቀምጦለታል።
በዝርዝር ወደምንመለከተው ዜናችን ላሳልፋችሁ። በውዝግብ ውስጥ 14ኛውን ጉባኤ ያካሄደው ህወሓት በጉባኤው ያልተሳተፈው የነጌታቸው ረዳ ቡድን በድርጅቱ ስም እንዳይንቀሳቀስ ማገዱን አስታወቀ። ህወሓት ባካሄደው 14ኛ ጠቅላላ ጉባኤ በራሳቸው ፈቃድ ከጠቅላላ ጉባኤ ራሳቸውን ያገለሉ አካላት የድርጅቱን መርህ በማክበር ወደ ጉባኤው እንዲገቡ በድጋሚ ጥሪ እንደሚያደርግላቸው መወሰኑ ታውቋል። በድጋሚ በሚደረገው ጥሪ በተለያዩ ምክንያቶች ወደ ጉባኤው መግባት ያልቻሉ እንዲሁም በራሳቸው ፈቃድ ከጉባኤው ራሳቸውን ያገለሉ አካላት ድርጅቱ ያስቀመጠውን ህግና መርህ በማክበር ወደ ጉባኤው በመምጣት ሐሳባቸውንና ልዩነቶቻቸውን ለመግለጽ ፈቃደኛ ከሆኑ የድርጅቱን አሰራር በማክበር ሐሳባቸውን ማቅረብ እንደሚችሉ ለሁለተኛ ጊዜ ጥሪ እንደሚደረግላቸውም ታውቋል። ወንጌል ፈቀደ ተጨማሪ አላት። ባሳለፍነው ማክሰኞ ነሐሴ 7 ቀን 2016 ዓ.ም ምረት የተጀመረውን የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እስካሁን ያለበትን ሂደት በተመለከተ የጉባኤው ቃል አቀባይ ሆነው የተሰየሙት አቶ አማኑኤል አሰፋ በመዕለ ከተማ በሚገኘው የፓርቲው ጽህፈት ቤት መግለጫ ሰጥቷል። ጉባኤው ባለፉት ቀናት ቆይታው የተለያዩ ውሳኔዎች ማሳለፉን ቃል አቀባዩ ገልጿል። ውሳኔ ከተላለፈባቸው ጉዳዮች መካከል ጠቅላላ ጉባኤው እንዲራዘም ተሳታፊዎች ያቀረቡት ሐሳብ እንደሚገኝበት አቶ አማኑኤል ተናግሯል። ይህን ሐሳብ ያቀረቡት ተሳታፊዎች በመክንያትነት ከተቀሷቸው ጉዳዮች አንዱ ከተለያዩ አካባቢዎች ያልተወከሉ ጉባኤዎች አሉ የሚለው ነው። ሐሳብ አቅራቢዎች ወደ ጉባኤው ላለመግባት የወሰዱ የተለያዩ አመራሮችን ጉዳይ ማንሳታቸውን የገለጹት ቃል አቀባዩ ከእነርሱ ጋር ለመወያየትና እድል ለመስጠት ጠቅላላ ጉባኤው ለትንሽ ጊዜ እንዲራዘም ተጠይቆ እንደነበር አብራርቷል። ከአወዛጋቢ የህወሓት ጠቅላላ ጉባኤ የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 14 ማዕከላዊ ኮሚቴ አባላት ራሳቸውን አግልለዋል። የህወሓት ጠቅላላ ጉባኤ እስካሁን ረጅም ጊዜ እየወሰደ ነው በሚል ሐሳብ ያነሱት ተሳታፊዎች ጉባኤው ተሰይሞ ስራውን መጀመር አለበት ሲሉ መከራከራቸውን አቶ አማኑኤል አስረድተዋል። እነዚህ ተሳታፊዎች ጊዜ በወሰደን ቁጥር ህወሓት ወደ ችግር እየገባ እንጂ ከችግር እየወጣ አይደለም ያሉ የሚል ሐሳብ ማቅረባቸውን ጠቅሷል። ቀሪ ችግሮችን በተመለከተ ጉባኤው ስራውን ካጠቃለለ በኋላ መፍትሄ እንዲበጅላቸው ማድረግ ይቻላል የሚል እምነት ያላቸው ተሳታፊዎች ያቀረቡት ሐሳብ በስተመጨረሻ ተቀባይነት ማግኘቱንም ቃል አቀባዩ ጠቁሟል። በዚህ መሰረት የህወሓት ጠቅላላ ጉባኤ ይራዘም ያሉት 3 ተሳታፊዎች ድምጻቸውን መስጠታቸውን አመላክቷል። ሆኖም ጉባኤው መሰየም አለበት የሚለው ተሳታፊ በአብላጫ ድምጽ ውሳኔ በማስተላለፉ ጉባኤው የፕሬዝዳንት አባላትን ሰይሞ መቀጠሉን አቶ አማኑኤል አብራርቷል። ህወሓት ወደ ችግር እየገባ እንጂ ከችግር እየወጣ አይደለም ያለው። ስለዚህ በአመራሩ ምክንያት ወደዚህ ወደ ጉባኤው መምጣት ያልቻሉ ወይም መወከል ያልቻሉ ጉባኤተኞችም ቢሆን አሁን ያንን ችግር ፈተን ወደዛ መግባት ሳይሆን ወደ ችግር ውስጥ ወደ ተወሳሰበ ችግር ውስጥ እየገባን መሄዳችን ነው። ስለዚህ ጉባኤውን ተሰይሞ ስራውን መጀመር አለብን። ቀሪ ችግሮች ጉባኤውን ስራውን ካጠቃለለ በኋላ ከዛ በኋላ ማድረግ እንችላለን በሚል ተወስኖ በዚህ ደረጃ ስለዚህ ጉባኤውን መራዘም አለበት የሚሉ ሰዎች ከዛ ያቀረውን ደግሞ በአብላጫ ድምጽ ጉባኤው መሰየም አለበት የሚል ውሳኔ ተላልፈዋል ማለት ነው። አክለውም ከተለያዩ አካባቢዎች የመጡ ታዛቢዎች ስለመኖራቸው አንስተው ከትግራይ ደቡባዊ ዞን፣ ደቡብ ምስራቅ ዞን 2 ወረዳዎች እንዲሁም ሰሜን ምዕራብ ዞን በትግራይ ክልል ጸለምት፣ በአማራ ክልል ደግሞ ጸለምት በመባል ከሚታወቁ አካባቢ መካከል ተወካዮቻቸውን ያላኩ አካባቢዎች ስለመኖራቸው ገልጿል። ይህም የሆነው በአመራሮች ምክንያት ስለመሆኑ አቶ አማኑኤል ያስረዳሉ። ወደዚህ ያልወከሉ ተወካዮቻቸውን ያላኩ ጉባኤተኞች ያላኩ አሉ። ይህንን የሆነበት ምክንያት በአመራሩ ምክንያት ነው። ከክልል እስከ ወረዳ ድረስ በተለያየ እርከን ያሉ ጥቂት አመራሮች ጉባኤተኞች እንዳይመረጡ፣ የተመረጡም ደግሞ ወደ መቀሌ መጥተው ወደ ጉባኤው እንዳይሳተፉ ባደረጉት ሁኔታ እዚህ ያልገቡ አሉ። ጉባኤተኞችን ያልወከሉ አካባቢዎች አመቺ ሁኔታ በሚፈጠርበት ወቅት እንዲወክሉና የ14ኛው የህወሓት ቋሚ ጉባኤተኞች ሆነው እስከ 15ኛው ጉባኤ በቋሚነት እንዲሰየሙ ጉባኤው ወስኗል። በተጨማሪም ወደ 14ኛው የህወሓት ጉባኤ መግባት ያልቻሉና በራሳቸው ፍቃድ ራሳቸውን ያገለሉ አሁንም በጉባኤው ላይ በመሳተፍ ሐሳባቸውን፣ ልዩነታቸውን ለመግለጽ ፈቃደኛ በሆኑበት ወቅት ጉባኤው ያስቀመጠውን መርህ በማክበር ጉባኤውን ተቀላቅለው መሳተፍ እንዲችሉ ጥሪ እንዲደረግላቸው መወሰኑ ተናግሯል። በራሳቸው ውሳኔ ለመግባት ያልፈቀዱ ጉባኤተኞች አሁንም ጉባኤው ውስጥ ገብተው ሐሳባቸውን ልዩነታቸውን ለመግለጽ የሚፈልጉ ከሆነ ጉባኤውን የሚያስተላልፈው ውሳኔ ተቀብለው የድርጅቱን አሰራር ለማክበር ፈቃደኞች ከሆኑ
አሁንም ጉባኤው እነዚህ አካላት መጥተው ሐሳባቸውን እንዲገልጹና እንዲሳተፉ ጥሪ እንዲደረግላቸው ውሳኔ አስተላልፈዋል። የጉባኤውን ህጋዊነትና ዲሞክራሲያዊነት በሚመለከት ውይይት ተደርጎ በአንድ ድምጽ ተአቅቦና በአብላጫ ድምጽ ጉባኤው ህጋዊ መሆኑ ተረጋግጦ ወደ ስራ ስለመግባቱ ማመላክቷል። ይህ በእንዲህ እንዳለ የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ዛሬ ባወጣው መግለጫ በ14ኛው ጉባኤ ያልተሳተፉ የህወሓት ማዕከላዊ ኮሚቴ አባላት ማለትም የነ ጌታቸው ረዳ ቡድን ከዛሬ ጀምሮ በየትኛው መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን አስታውቋል። ኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ያካሄደ ባለው ህገወጥ ጉባኤ ላይ የሚወሰኑትን የትኛውንም ውሳኔ ተቀባይነት እንደሌለው ቀደም ሲል መግለጹ ይታወሳል። ለተፈጠረው ፖለቲካዊ አለመረጋጋት የፖለቲካ ኃይሎችን ያቀፈ መንግስት በአስቸኳይ መመስረት እንደሚያስፈልግ በትግራይ ክልል የሚንቀሳቀሱ የፖለቲካ ድርጅቶች ገለጹ። በትግራይ የሚንቀሳቀሱት ባይቶና፣ ሳልሰ ወያኔ ትግራይ፣ ሰዋት እና ናጽናት ተፎካካሪ የፖለቲካ ፓርቲዎች በጋራ በሰጡት መግለጫቸው በህወሓት አመራሮች መካከል የተፈጠረው ህገ ወጥ እንቅስቃሴ እና ፍጥጫ ተው መባል ይገባል ብለዋል። በህዋት አመራሮች መካከለ የተፈጠረው ውጥረትን ተከትሎ በህዝቡ የሚታየውን መረበሽ ያወገዙት ሶስቱ ተፎካካሪ ፓርቲዎች ህግ የጣሱ በህዝብ ካባስም ለመደበቅ የሚደረገውን እንቅስቃሴ እና ወግዛለን ሲሉም ገልጸውታል። ለቡድናዊ ጥቅም ሲባል በህዝብ ስም ቁማር መጫወት መቆም አለበት ያሉት ፓርቲዎቹ ድርጅታዊም ይሁን ቡድናዊ ጉዳይ ከህዝብ ህልውና ጋር ማገናኘትን እንጸየፋለን እንዲቆምም እናሳስባለን ነው ያሉት። ፓርቲዎቹ መሰል የህዝብ ሰላም ህልውናና ደህንነት አደጋ ላይ የሚጥል ህገወጥ ፖለቲካዊ ተግባር ሲታይ የሚመለከተው የጸጥታ አካልና ህዝብ ፍትሃዊ በሆነ መንገድ በአስቸኳይ የማስቆም ኃላፊነቱን መወጣት አለበት ብለዋል። ፓርቲዎቹ አክለውም የተፈጠረው ፖለቲካዊ አለመረጋጋት ዋነኛ መፍትሄው ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት የጋራ መንግስት በአስቸኳይ መመስረት ነው ሲሉም በመግለጫቸው አስታውቀዋል። በከተማዋ ባሉ መስሪያ ቤቶች ባለጉዳዮችን ለማገልገል ፍላጎትና አቅም የሌላቸው የመንግስት ኃላፊዎች ስራዎቻቸውን እንዲለቁ ከንቲባ አዳነች አቤቤ አሳሰቡ። በአዲስ አበባ ከተማ አስተዳደር ባሉ መዋቅሮች ውስጥ በራቸው ላይ አገልግሎት ፈላጊ ተገልጋዮች እያሉ ማኪያቶ ለመጠጣት የሚወጡ አመራሮችና የስራ ኃላፊዎች በስፋት እየታዩ መሆናቸውን ከንቲባዋ አስረድተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተገልጋይ የሚያጉሏሉ የከተማዋ ከፍተኛ አመራሮች በፈቃዳቸው ከስራ እንዲለቁ የ2016 በጀት ዓመት እቅድ አፈጻጸምን በገመገሙበት ወቅት ጠይቀዋል። ሀብታማ አያሌው ተጨማሪ አላት። በፌዴራል የመንግስት ሰራተኞች አዋጅ ላይ ከተቀመጡ የሰራተኛ ግዴታዎች መካከል መላ ጉልበቱንና ችሎታውን ለህዝብ አገልግሎት መዋልና ለህዝብና መንግስት በታማኝነት ማገልገል የሚሉት ህጎች ይጠቀሳሉ። ነገር ግን ዜጎች አገልግሎት ፈልገው ወደ ተቋማት በሚያመሩበት ወቅት በመንግስት ቤት ያሉ አገልግሎት ሰጪዎችና አመራሮች በስራ ሰዓት ለሻይ ወጥተዋል፣ ስብሰባ ላይ ናቸው የሚሉ ምላሾች ተገልጋዮች የየዕለት ምሬቶች ሆነው ቀጥለዋል። ይህ ተገልጋዮችን የማማረርና የማመላለስ ሁኔታ በአዲስ አበባ ከተማ አስተዳደር በ 2016 በጀት ዓመት በስፋት መታየቱ ተገልጿል። የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት እቅድ አፈጻጸምን ከንቲባ አዳነች አቤቤን ጨምሮ በየመዋቅሩ የሚገኙ ተቋማትና አመራሮችና ባለድርሻ አካላት በተገኙበት ከሰሞኑ ገምግሟል። በዚህ ወቅት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ በተከናወኑና እየተከናወኑ ባሉ የልማት ስራዎች የህብረተሰቡ ተሳትፎና ትብብር ቀላል የማይባል መሆኑን ገልጸዋል። ነገር ግን ህብረተሰቡ በዚህ ልክ መንግስት ለሚከናወናቸው ተግባራት ቀና ሆኖ ሳለ በተቃራኒ ህብረተሰቡ የመንግስትን አገልግሎት ለማግኘት የቢሮ በሮችን በሚያንኳኳበት ወቅት ያለ አግባብ የሚያንገላቱ ከፍተኛ የስራ ኃላፊዎችና አመራሮች መኖራቸውን ከንቲባዋ ገልጸዋል። እነዚህ አመራሮች በራቸውን አገልግሎት ፈላጊዎች ላይ በመዝጋት ማኪያቶ ለመጠጣት የሚወጡ መሆናቸውንም ከንቲባዋ ተናግረዋል። ምን ሆነን ነው የራሳችንን መስሪያ ቤት መቀየር ያቃተን? እውቀት ነው ያነሰን? ቅንነት ነው? ልግመኝነት ነው? ለምንድነው ለአገልግሎት ክብር መስጠት ያቃተን? ለምን ነው ለውጥ ማምጣት ያቃተን? ምንድን ነው ይሄን ያህል የተወሳሰበ ሳይንስ አለው እንዴ? ለመገልገል ክራይቴሪያ አለ፣ ስታንዳርድ አለ ቢሮአችን ላይ። በዛ መስፈርት መሰረት ውሳኔ ሰጥቶ ትክክለኛ መብቱ ከሆነ አገልግሎት መስጠት ያለብን ከሆነ አገልግለ ነው ማስተናገድ፣ ካልሆነ ውሳኔ ሰጥተን አይገባህም ብለን ወስነን መመለስ ወደሚቀጥለው ይሄድ ከዛ በኋላ ለምዶ ሰው ምን አመላልሰው
ከንቲባ አዳነች አቤቤ በተለይ የወረዳ አመራሮች በስራ ሰዓት ቢሮ እንደማይገቡ ማረጋገጫ ደርሶኛል ያሉ ሲሆን ይህም የክፍለ ከተማ አመራሮች ቁጥጥር እንደማያደርጉ የሚያሳይ ነው ሲሉ ወቅሰዋል። የአንድ ሰራተኛ ትንሹ የስራ መለኪያ በስራ ሰዓት ቢሮ ተቀምጦ አገልግሎት ፈላጊዎችን ማስተናገድ ነው ሲሉ ማጽኖት ሰጥቷል። የወረዳ አመራሮች ለምንድነው ቢሮ ማትቀመጡት? ايه በመስለ ተገልጋይም ተረጋግጦ ስለመጣ ነው በዚህ መድረክ ስለ ቀረበ ብቻ አይደለም የክፍለ ከተማ አመራሮች የወረዳ አመራሮች የት እንደሚሉ ምን እንደሚያደርጉ ለምንድነው ተከታትላችሁ ከናንተ ቀድመ ሪፖርቱን ያልሰማነው? አገልጋይ በሩ ላይ ያለ ሰው እንዴት በምን ሞራል ነው ማካያቶ ለጣጣ የሚሄደው? የሚገለገል ሰው በራችን ላይ ተቀምጦ በነሱ ይሁንታ እኮ ነው እዚህ ወንበር ላይ ያለ ነው። ህዝብን ማክበራችንም መገለጫው አንዱ ነው። አሉ አንዳንድ ቢሮ ኃላፊዎችም ይህንን መቀየር በጣም ያስፈልጋል። ሚኒመም ዝቅተኛው አገልግሎት የመስጠት መለኪያ ቢሮ ተቀምጦ ተገልጋይ ካለ ለዛ ተገልጋይ ምላሽ መስጠት። የአዲስ አበባ ህዝብ ጥያቄ በጥቂት እንኳን ተፈታም ያሉት ከንቲባ አዳነች አቤቤ ስራ የሰለቻችሁ የደከማችሁና ተገልጋይን የምታንገላቱ አመራሮች ከስራ ልቀቁ አለበለዚያ እኛው እናሰናብታችኋለን ሲሉ ተደምጠዋል። ገና እኮ የህዝባችን ችግርና ጥያቄ ተዝቆ ያላለቀ ነው። ፍላጎት ደግሞ ይቀጥላል፣ ማቆሚያ የለው፣ ይቀጥላል። እኛ የበረታን የጠነከረ ሲስተማችን የጠነከረ እንደዚህ በጣም ተርቦ ኤገር ሆኖ ለውጥ ለማምጣት የሚፈልግ አመራር ኢነርጀቲክ የሆነ አመራር እየጨመረ ቁጥሩ እየበዛ እንዲሄድ ማድረግ። የደከማችሁ ልትኖሩ ትችላላችሁ፣ የሰለቻችሁ ልቀቁ፣ ልቀቁ ፕሊዝ። ቀለል ባለ ቦታ ላይ ስራ ስሩ። መምራት እንደ ሻማ ነው። ታበራለህ ለሌላው፣ ለህዝቡ፣ ለሰፊ አንተ የደከመ ልትሄድ ትችላለህ። በደከመ ሰዓት ግን በደከምክበት ማቆም አለ፣ በደከምሽበት ማቆም ያስፈልጋል። ራሳችሁ ብትሄዱ ጥሩ ነው፣ አለበዛ እናሰናብታለን። የአዋሽ ባንክና የአዋሽ ኢንሹራንስ ኩባንያዎች 20,000 የሚደርሱ የችግኝ ተከላ መርሃ ግብር አካሄዱ። ኩባንያዎቹ ለስድስተኛ ዙር በጋራ ባደረጉት የችግኝ ተከላ መርሃ ግብር በዛሬው ዕለት 20,000 የሚደርሱ ችግኝ መትከላቸውን አስታውቀዋል። የታማቾቹ ኩባንያዎች የዘንድሮን የችግኝ ተከላ መርሃ ግብራቸውን ያከናወኑት በአዲስ ከተማ ክፍለ ከተማ ጨዋ መንደር ችግኝ ጣቢያ ነው። የአዋሽ ባንክ የማርኬቲንግ ባለሙያ የሆኑት አቶ ዮሐንስ መርካ ለናሁ ቴሌቪዥን እንደገለጹት የማህበራዊ ኃላፊነታችንን ለመወጣት በሁለቱ ኩባንያዎች በተደረገ የጋራ ተነሳሽነት ካለፉት ዓመታት በተሻለ በዘንድሮ ዓመት 20,000 የሚደርስ ችግኝ ተክለናል ብለዋል። የማህበራዊ ኃላፊነታችንን ለመወጣት ዛሬ 20,000 ችግኝ ለመትከል ተገኝተናል። ቀድሞ ከነበሩት በቁጥርም በዛ ያለ ነው የዘንድሮ። ስለሆነም በየዓመቱ እንግዲህ የምናደርገውን የአረንጓዴ ለልማት አሻራችንን በዚሁ መልኩ መንቀጥል ይሆናል። ባለሙያው አክለውም የአረንጓዴ አሻራ መርሃ ግብሩን ኩባንያዎቹ ያከናወኑ ያሉት ከአዲስ አበባ ከተማ በተጨማሪ በሁሉም ቅርንጫፎቻቸው እንደሆነም ገልጸዋል። የአዋሽ ኢንሹራንስ ፋይናንስና ሪሶርስ ማኔጅመንት ኃላፊ የሆኑት አቶ ምንተስኖት ደሳለኝ በበኩላቸው ኩባንያዎቹ ላለፉት ዓመታት በተለያዩ ክፍለ ከተሞች የችግኝ ተከላ መርሃ ግብር ሲያካሂዱ መቆየታቸውን አውስተዋል። አያይዞም በዘንድሮ ዓመት ሁለቱም ኩባንያዎች በራሳቸው በጀት የችግኝ ተከላ መርሃ ግብርን ማከናወናቸው ነው የገለጹት። እናካሄደው ሁለቱም ኩባንያዎች የ30ኛ ዓመት ክብረ በዓላችን በምናከብርበት ዋዜማ ላይ በመሆኑ ለየት ያደርገዋል። እንዳያችሁት ባለፈው ዓመት በለሚ ኩራ ክፍለ ከተማ ነበር ይህን የችግኝ ተከላ ፕሮግራም ያካሄድ ነው። ዘንድሮ ደግሞ በዚህ በአዲስ ከተማ ክፍለ ከተማ ነው የምናደርገው። በዛሬው ዕለት የ20,000 ችግኞችን ተከላ ፕሮግራም እንደተከታተላችሁት ያው እንዳያችሁት ሁላችንም ተሳትፈንበታልና ጥሩ ፕሮግራም እንደነበረ ነው የታዘብኩት። በጀት ተመድቦ ሁለቱም ኩባንያዎች በጀት መድበው እየተንቀሳቀሱ ነው። ኩባንያዎቹ የዘንድሮን የችግኝ ተከላ መርሃ ግብር ያከናወኑት 30ኛ ዓመት የምስረታ በዓላቸውን ለማክበር በዝግጅት ላይ ባሉበት ወቅት መሆኑን ገልጸዋል። ዘገባው የባልደረባችን ደረጀ መንግስቱ ነው።
ክብሯን ተመልካቾቻችን ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ያዝናቸው ዜናዎቻችን ተሸጋገርን። በዲሞክራቲክ ሪፐብሊክ ኮንጎ በተከሰከሰ ግጭት ምክንያት 16 ሰዎች መሞታቸው ተሰማ። በዲሞክራቲክ ሪፐብሊክ ኮንጎ በአካባቢው አማጽያንና በመንግስት ደጋፊ ታጣቂዎች መካከል በተነሳ ግጭት ምክንያት 16 የመንደሩ ነዋሪዎች መሞታቸውን የሀገሪቱ የመንግስት ባለስልጣናት አስታውቀዋል። የመንደሩ ነዋሪዎች የተገደሉት በሰሜን ኪቡ ግዛት ውስጥ በኤም 23 አማጺ ቡድንና በአካባቢው የሚንቀሳቀሱ የመንግስት የጸጥታ አካላት እንዲሁም በመንግስት ደጋፊ ታጣቂዎች መካከል በተካሄደ ግጭት መሆኑ ነው የገለጹት። አማጺ ቡድኑ ብዙ ጊዜ ከኮንጎ የጸጥታ ኃይሎች ጋር በውጊያ ውስጥ እንደሚገባ የአካባቢው ባለስልጣናት አረጋግጠዋል። ከሞቱት የመንደሩ ነዋሪዎች መካከል አንዳቸውም በግጭቱ ውስጥ እንዳልተሳተፉና ሰላማዊ ሰዎች እንደነበሩ ነው የአካባቢው ባለስልጣናት የገለጹት። እንዲሁም በአካባቢው የሚገኙትን በሚሊዮኖች የሚቆጠሩ ተፈናቃዮች ለመርዳት የተኩስ አቁም ስምምነት ተግባራዊ መደረጉም ተጠቁሟል። ዘገባው የአፍሪካ ኒውስ ነው። ለትንታኔ ወደ መረጥ ነው የዓለም አቀፍ ጉዳያችን ላሳልፋችሁ። የጸጥታው ምክር ቤት በሶማሊያ የሚገኘውን የአፍሪካ ህብረት የሰላም ማስከበር የስልጣን ጊዜ ማራዘሙን አስታወቀም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አልሸባብ በሶማሊያና በቀጠናው ሰላም ደህንነትና መረጋጋት ላይ ከፍተኛ ስጋት እየፈጠረ መሆኑን በመግለጽ በሶማሊያ የሚገኘውን የአፍሪካ ህብረት የሽግግር ተልዕኮ የሰጠውን ፈቃድ እስከ ዓመቱ መጨረሻ ድረስ አራዝሟል። የሶማሊያ መንግስት ባለፈው ሰኔ ወር ላይ የአፍሪካ ህብረት ሰላም አስከባሪ ኃይሎችን ከሀገሯ እንዲወጡ ጠይቆ የነበረች ቢሆንም በሀገሪቱ የአልሸባብ ጥቃቶች አሁንም አስጊ ሁኔታ ላይ መሆናቸው ተገልጿል። ኢሳያስ አሸናፊ ትንታኔ ዘገባውን አዘጋጅቶታል። የአፍሪካ ህብረት ተልዕኮ በሶማሊያ አሚሶም በተባበሩት መንግስታት ድርጅት ይሁንታን አግኝቶ ለረጅም ዓመታት በአፍሪካ ህብረት ሲተዳደር የቆየ የቀጠናዊ የሰላም አስከባሪ ቡድን እንደነበር አይዘነጋም። የአፍሪካ ህብረት ተልዕኮ በሶማሊያ አሚሶም ለረጅም ዓመታት በቀጠናው የሚስተዋሉ የሰላምና የደህንነት ችግሮችን ሲያረጋጋ የቆየ ቢሆንም እንደ አውሮፓውያኑ ዘመን አቆጣጠር በመጋቢት 2022 ላይ የስልጣን ጊዜው አብቅቷል። በምስራቅ አፍሪካ በተለይም በሶማሊያ ግዛት ውስጥ የሚንቀሳቀሰው የአልሸባብና ሌሎች የሽብር ቡድኖች ጥቃት የቀጠናውን የሰላምና ደህንነት ላይ አደጋ በመፍጠሩ ምክንያት በሶማሊያም በድጋሚ የሰላም አስከባሪ ቡድን እንዲሰማራ በአፍሪካ ህብረትና በመንግስታቱ ድርጅት መመሪያ ወጥቷል። ይህንኑ ተከትሎ እንደ አውሮፓውያኑ ዘመን አቆጣጠር ሚያዝያ 1 ቀን 2022 የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ወይንም በምህጻሩ አቲማስ ን አቋቁመዋል። የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አቲማስ ከምስረታው ጀምሮ ተልዕኮውን ያተኮረው የሶማሊያ መንግስት ወታደራዊና ተቋማዊ በሆነ መንገድ ራስን በራስ የማስተዳደር ጉዳይ ላይ ነው። ከዚያን ጊዜ ጀምሮ በቀጠናው የሚገኙ የአቲማስ በሶማሊያ የአልሸባብና የተለያዩ የሽብር ቡድኖችን በመዋጋት የቀጠናውን የሰላምና ደህንነት ሲያስጠብቅ ቆይቷል። ለአመታት በሶማሊያ ሰላምን ሲያስከብር የቆየው የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አቲማስ የስልጣን ጊዜው ማብቃቱን ተከትሎ ከወራት በፊት የሶማሊያ መንግስት የአፍሪካ ሰላም አስከባሪ ኃይሎችን በአንድ ጊዜ ሳይሆን በሂደት ከሀገሯ እንዲወጡ መጠየቋን በርካታ ዓለም አቀፍ የመገናኛ ብዙሃን ዘግበውት ነበር። ይሁን እንጂ የሶማሊያ መንግስት ባለፈው ግንቦት ወር ላይ ለአፍሪካ ህብረት የሰላምና የጸጥታ ምክር ቤት ተጠባባቂ ሊቀመንበር በጻፈው ደብዳቤ እስከ ሰኔ ወር መጨረሻ ድረስ ግማሽ ሹን 4000 ወታደሮች ለቀው የሚወጡበትና ቀሪው ወታደሮች ደግሞ እስከ መስከረም ድረስ እንዲዘገዩ ጠይቆ ነበር። የሀገሪቱ መንግስት ከዚህ ቀደም በመጋቢት ወር ከአፍሪካ ህብረት ጋር ባደረገው የጋራ ግምገማ አጠቃላይ ሰራዊቱን የማውጣት የጊዜ ሰሌዳ በሶማሊያ ኃይሎች ተጨባጭ ዝግጁነትና አቅም ላይ በመመስረት እንዲስተካከል መክሮ ነበር። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትዕዛዝ የተሰጠው የጋራ ግምገማ ላይ አቲማስ ሰራተኞችን በችኮላ በማውጣት ለደህንነት ስጋት አስተዋጽኦ እንዳያደርጉ ሲል አስጠንቅቆ የነበረ ሲሆን ነሐሴ 10 ቀን 2016 ዓመተ ምህረት የጸጥታው ምክር ቤት ባወጣው መግለጫ በሶማሊያ የሚገኘውን የአፍሪካ ህብረት ሰላም አስከባሪ የስልጣን ጊዜን ማራዘሙን አስታውቋል።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አልሸባብ በሶማሊያና በቀጠናው ሰላም ደህንነትን ማረጋጋት ላይ ከፍተኛ ስጋትን እየፈጠረ መሆኑን በመግለጽ በሶማሊያ የሚገኘውን የአፍሪካ ህብረት የሽግግር ተልእኮ የሰጠውን ፈቃድ እስከ አመቱ መጨረሻ ታህሳስ 30 2024 ድረስ አራዝመዋል። የጸጥታው ምክር ቤት የሰላም አስከባሪዎች በሶማሊያ የሚኖራቸውን ቆይታ አስመልክቶ ባካሄደው ስብሰባ ውሳኔውን በሙሉ ድምጽ ተቀብሎ ያጸደቀው የጸጥታው ምክር ቤት የአፍሪካ ህብረት አባል አገራት እስከ 12626 የደንብ ልብስ የለበሱ ሰራዊቶችና 1040 የሚጠጉ የፖሊስ አባላትን ወደ ተልእኮ ማሰማራታቸውን እንዲቀጥሉ ገልጿል። የመንግስታቱ ድርጅት አክሎም በሶማሊያ ሰላም እያስከበሩ የሚገኙትን የአፍሪካ ህብረት ሰላም አስከባሪዎችን ለማበረታታት እንዲረዳ ለጋሾች ድጋፋቸውን እንዲያደርጉ ጠይቀዋል። ውሳኔው ከተላለፈ በኋላ የሶማሊያ አምባሳደር አቡከር ዳሂር ኦሲማን እንዳሉት የሶማሊያ ጦር ለሚያደርገው ዝግጅት ውሳኔው እስከ ታህሳስ መጨረሻ 2024 ማራዘም አስፈላጊ መሆኑን እንገነዘባለን ብለዋል። የሶማሊያ ብሔራዊ ኃይሎችና አቲማስ ወሳኝ ስራውን እንዲቀጥሉ ወደ አዲሱ የሰላም ማስከበር ማዕቀፍ የተሳካ ሽግግር ለማድረግ ስንሰራ ይህ የትብብር ጥረት ወሳኝ ነው ብለዋል። አምባሳደሩ አክለውም የሀገራትና የተባበሩት መንግስታት ቅንጅት አስፈላጊ መሆኑን ተናግረዋል። ትብብር ማድረጉ የሰላም አስከባሪ ኃይሎች በአስተማማኝና በስርዓት የሚወጡበትን ሁኔታ ከማመቻቸት ባለፈ በዚህ ወሳኝ ምዕራፍ ላይ ሊፈጠሩ የሚችሉትን ክፍተቶችን እንደሚቀንስ ተናግረዋል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት ለማድረግ መቃረቡን ጆ ባይደን ተናገሩ። የአሜሪካው ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ ያለውን ጦርነት ለማረጋጋት የተኩስ አቁም ስምምነት ላይ ለመድረስ ከመቼውም ጊዜ በበለጠ የተቃረበ ነው ሲሉ ተናግረዋል። ባይደን በዋይት ሀውስ በተካሄደ ስብሰባ ላይ የጋዛ የተኩስ አቁም ስምምነትን በተመለከተ ተጠይቀው በሰጡት ምላሻቸው እስካሁን ድረስ የተኩስ አቁም ስምምነት ላይ መድረስ እንዳልተቻለ ገልጸዋል። ነገር ግን አሁን ላይ ከስምምነት ለመድረስ ጊዜው ቅርብ ነው ማለታቸውን ዥንዋ የዜና ወኪል ዘግቧል። የዩናይትድ ስቴትስ፣ የግብጽና የኳታር አደራዳሪዎች አርብ ዕለት በሰጡት የጋራ መግለጫቸው በእስራኤልና ሐማስ መካከል የተኩስ አቁም ስምምነት ላይ ለመድረስ እና ታጋቾችን ለማስፈታት ከፍተኛ ውይይት በዶሃ ማድረጋቸውን ገልጸዋል። በቀጣዮቹ ቀናት የስምምነቱ ዝርዝር ድንጋጌዎች ተግባራዊ ለማድረግ የሚያስችሉ ዝግጅቶች እንዲሁም የታጋቾችንና የታሳሪዎችን የማስለቀቁ ሂደት እንዴት መሆን እንዳለበት ለመወሰን በሚቀጥሉት ቀናት ቴክኒካል ስራዎች እንደሚቀጥሉም በመግለጫቸው ላይ ተጠቅሷል። አደራዳሪዎቹ በመግለጫቸው በቀረቡት ውሎች መሰረት ስምምነቱን ለመጨረስ በማሰብ ከሚቀጥለው ሳምንት መጨረሻ በፊት በካይሮ እንደገና ተሰብስበው እንደሚወያዩ አስታውቀዋል። በጥቅምት 7 በተጀመረው የእስራኤልና ሐማስ ግጭት እስራኤል በጋዛ ሰርጥ ላይ ባደረሰችው ጥቃት ከ40,000 በላይ ፍልስጤማውያን መሞታቸውን በጋዛ የሚገኝ የጤና ጥበቃ ባለስልጣን ገልጿል። በመጨረሻም የተባበሩት መንግስታት ድርጅት ዋና ጻፊ የኒውክሌር ሙከራ እንዲታገድ ጥያቄ ማቅረባቸው ተሰማ። የተባበሩት መንግስታት ድርጅት ዋና ጻፊ አንቶኒ ጉተሬስ እንዳስታወቁት በየአመቱ የሚከበረውን የዓለም አቀፍ የኒውክሌር ሙከራዎችን ቀን አስመልክቶ ባስተላለፉት መልእክት የኒውክሌር ሙከራን መከልከል እንዳለበት አሳስበዋል። በመልእክቱ ላይ ጉተሬስ በ8 አስርት ዓመታት ውስጥ ከ2000 የሚበልጡ የኒውክሌር ሙከራዎች በዓለም ዙሪያ መካሄዳቸውን ገልጸዋል። እነዚህ ሙከራዎች መሬቶችን ለመኖሪያ ምቹ እንዳይሆኑና በሰዎች ላይ የረጅም ጊዜ የጤና ችግር እንዲፈጠር ማድረጋቸውን አስገንዝበዋል። ዋና ጻፊው አክለውም በቅርቡ የኒውክሌር ሙከራው እንደገና እንዲጀመር የሚደረጉ ጥሪዎች ያለፈው አስከፊ ውጤቶች እየተረሱ ወይንም ችላ እየተባሉ መሆናቸውን ያሳያል ሲሉ አስጠንቅቀዋል። በዓለም አቀፉ የኒውክሌር ሙከራ ቀን ዓለም ይህንን አሰራር ለአንዴና ለመጨረሻ ጊዜ ለማቆም በአንድ ድምፅ መናገር አለበት ሲሉም አሳስበዋል። ሁሉን አቀፍ የኒውክሌር ሙከራ እገዳ ስምምነት በሁሉም የኒውክሌር ሙከራዎች ላይ ብቸኛው ክልከላና አስፈላጊና ሊረጋገጥ የሚገባ የደህንነት መሳሪያ መሆኑን በመጥቀስ ነገር ግን እስካሁን ተግባራዊ አልሆነም ሲሉ በምሬት ተናግረዋል። ጉተሬስ አያይዘውም በኒውክሌር ሙከራዎች ሰለባ ለሆኑትና ለወደፊትም የጉዳቱ ተጋላጭ የሚሆኑትን ለመከላከል ጉዳዩ የሚመለከታቸው ሁሉ ጥሪውን በአዎንታ እንዲቀበሉ አሳስበዋል። ዘገባው የሲጂቲኤን ነው። የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ለዕለተ ቅዳሜ ምሽት ያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁም። ከምሽቱ ዜናዎች ጋር ማርቆስ ጎዴቦ ነበርኩ። መልካም ምሽት።